Más de vino, estás en vino, me regalas vino, un hombre te ሰላም ተስፋዬ ይባላለሁ ኗሪነቴ እዚህ ሐዋሳ ነው ስለ በጎ ፍቃድ ያነሳውበት ወይም የተነሳውበት ምክንያት በአከባቢዬ ኖር የነበረውን አንድን ህፃን ከመመልከቴ ነው ማለትም ተማሪዎች በብዛት ወደ ትምህርት መግባት እንዳለባቸው ስለማምን መማር እንዳለባቸው ስለማምን ካለመማር መማር የተሻለ ነው የሚል ሐሳብ ስላለኝም ጭምር ነው እና እንዳጋጣሚ ሆኖ አንድ ህፃን ወደ ትምህርት ቤት መሄድ የማይችልበት ምክንያቶች ነበሩ እናቱ ያንን ቁሳቁስ ማሟላት ባለመቻሏ የተነሳ ለምን ይሄን ነገር እኔ ማድረግ አልችልም ለኔ ቀላል የሆነው ነገር ወይ 100 ብር ይዤ አንድን ቦታ ሄጄ ልዝናናበት ላጠፋው የምችል ነገር ለአንድ ህፃን ግን ህይወቱን ሊቀየርበት ወይ መሰረት ሊያስይዘው የሚችል ነገር እንደሆነ በማሰብ እሱን ለመርዳት ብዬ ተነሳሁኝ የምሰራው የቡና ስራ ነበር እና አከባቢው ላይ ማያቸው ነገሮች ሚመጡ ደንበኞችን እንደዚህ አይነት ሐሳብ አለኝ ተማሪዎችን እናስተምር ምን ይችላልበት ምክንያት እናንተ አንድ ደብተር ከገዛችሁልኝ ስንተባበር ጥሩ የሆነ ግንባታልን መሰረት እንደምንችል በማሰብ ስጠይቃቸው ፈቃደኞች በመሆናቸው 2010 ላይ በ20 ተማሪዎች ብቻ ይሞኝ እኔ መሰረትኩት በአሁኑ ሰዓት 62 ሜምበሮች አሉ ፎይታ ወጣት በጎ ፍቃደኞች የሚል ማህበር እንድመሰረት ያደረጉኝ በአካባቢዬ ነበሩ ልጆች ማለትም ደንበኞችም ጓደኞችም ነበሩ እነሱ መቀላቀል የሚችሉ ከሆነና ቁጥራችንን ከፍ ማድረግ የምንችል ከሆነ ፍቃደኝነታቸውን ስጠይቃቸው ፍቃደኛ በመሆናቸው አሁን ላይ ወደ 115 ተማሪዎችን የሚሆኑ በየአመቱ ሙሉ ቁሳቁስ ደብተር ቦርሳ እርሳስ እስክሪብቶን እንሰጣለን አረጋውያንን በቋሚነት እንረዳለን በበዓላትም ምና የሚያስፈልገው በዓልን አስቤዛና ሟላለን በቋሚነት 8 አረጋውያን አሉ። የሚያስፈልጋቸውን ሙሉና ሟላለን ቤታቸውን እናድሳለን ለህክምና የሚያስፈልጋቸው ወጪ ሲኖር ምን ሸፍናለን። በቋሚነት አረጋውያኖችን ረዳለን ተማሪዎች በየአመቱ የትምህርት ቁሳቁሶችን እያሟላን ደግሞ 100 ምናምን ተማሪዎች አሉን ወደ 120 እና 130 የሚሆኑ ተማሪዎች አሉ። እነሱም ሙሉ ደብተር እስክሪብቶ ቦርሳ ቸሎ ሙሉ ፓኬጅ በየአመቱ እነሱ ዶኔት እናረጋለን። ኦሬዲ ሲጀመር 2010 ላይ በ20 ልጅ ነው የተጀመረው ፕሮግረስ እያሳየ አሁን ላይ ግን ኦሬዲ 130 ወር 120 ተማሪዎች ጋር ደርሰናል ማለት ነው። ይሄ ትልቅ ለውጥ ነው። ሌላው ምንድነው ይሄ ተደራሽ ያልሆኑ ማህበረሰቦች አሉ። ኦቲዝም ሴንተሮች ወረሞ ማሳደጊያ ውስጥ ያሉ ህፃናትን ምናምን በየጊዜው እየሄድን እየጎበኛል ከነሱ ጋር ምን ሰራቸው ስራዎች አሉና ዋናነት ሞር 3ቱ ላይ ነው አረጋውያን ላይ ህፃናት ላይ እንዲሁም ደግሞ ልዩ ፍላጎት ያላቸው ምንላቸው ኦቲዝም ዞና እነዛ ላይ ነው ስቲል እየሰራን ያለ ነው ማለት ነው። በዋናነት በቋሚነት የሚረዱን አሉ አምስት ሰዎች አሉ። ከነሱ ውጭ ደግሞ አሁን አንዳንዴ ይሄ ኩኪሶች ውሃ መለስላሳ ምናምን ነገሮችን በመንገድ እየወጣን ምን ሸጥባቸው ነገሮች አሉ። ለምሳሌ አሁን በገብርኤል አመታዊ ክብረ በዓሉ ያው ሐዋሳ ደምቆ ስለሚከበር እዛ ላይ ውሃ የተወሰኑ ኩኪሶች ነገርን በመሸጥ እንደዚህ አይነት ነገር ገቢ እናገኛለን። ከዚህ ውጭ ግን እንደ ድርጅት ቋሚ ሆኖ የሚረዳን ድርጅት የለም። ከግለሰቦችን ጠይቀን እናገኛለን። በራሳችንን የምናዋጣው መዋጮ አለ በየወሩ ያንንም በእንደዛ ነው የምናገኘው። የአባላት መዋጮ አለ። ከአባላት መዋጮ ውጭ ደግሞ ገቢ የምናገኝባቸው የተለያዩ የሥራ እንትኖች አሉ። ለምሳሌ አሁን ልስትሮዎችን እየሰራን ነው። በየጊዜው በየሳምንቱ ልስትሮ እንሰራለን እና ከዛ ልስትሮ የምንሰበስበውን ኦልሬዲ ሰው አላማውን ነው እንትም ይልሽ ገባሽ አይደል? አሁን ልስትሮ 10 ብር መሰብሰቡ አይደለም አላማው ብቻ ደስ ስለሚለው 100 ብርም 200 ብርም እንዲሁ ደግሞ ስንሰራ አይቶ ኑ አኔ የሆነ ነገር ካቨር አረግላችኋለሁ ስለሚላል እነዛን ነገሮች እንደገቢ እንጠቀማቸው። ሌላው ምንድነው ኢቨንቶችን እንጠቀማለን። ለምሳሌ አሁን የገብርኤል ላይ ስንሰራ ነበር ብዙ እንግዶች ያው ወደ ከተማችን ይመጣሉ። እሱን ተከትለም አንዳንድ ፕሮቫይድ እናረጋቸው ውሃ ምናምን በስፖንሰር እንወስዳለን። በዋናነት ስንቅ ከአልኮል ፍሪ የሆኑ መጠጦችን ምናምን ነገር ስፖንሰር እንጠይቃለን። እንዲሁም ፒዛ ወር ጣፋጭ ኬኮች ምናምን ነገር እናረጋን አትርፈን እንሸጣለን። ከዛ ላይ ኮሌክት ምናገረውን ብር ነው ለነዚያ ነገሮች ነገር ምናውለው ማለት ነው። በጣም ከባድ ነው ማለትም ማህበረሰባችን እውነትም ነው
የመጭበርበር አይነት አለ። እንደዚህ መልካም ነገር እንሰራለን ብለው ተነስተው የሚያጭበረብሩ በጣም ብዙዎች አሉ። እና ከዛ የተነሳ እኛን ለመቀበል ፈቃደኞች አይሆኑም። ህጋዊነታችሁ ይሉናል ወይም ደግሞ አንዳንድ የሚያስፈልገውን ነገር አይ ደግሞ ዞር ብላችሁ ልታጭበረብሩን ነው እንዲህ እንኳን ፈቃደኞች ማይሆኑ በጣም ብዙዎች አሉ። በዛ መሐከል ደግሞ ፈቃደኞች ሆነው በመልካም እኛን እስካሁን ድረስ እየደገፉን ያሉ ሰዎችም አሉ። ያ ትንሽ ቻሌንጅ አለው። በርግጥ ማህበራችንን ለመደገፍ ምን ተጠቀመው ግለሰቦች አሉ። በዛው ልክ ደግሞ የተወሰኑ እቃዎችን እንሸጣለን። ክብረ በዓላት ሲኖሩ ግዙን ለአረጋውያን ነው ለተማሪዎች ነው በጣም ገፍተን ሄደን እነዛን በመሸጥም ገበያችንን ከፍ እናረጋለን። ከማህበረሰብ ጋር በተያዘውን ላይ ስፔሻሊ ስንጀምር የነበረውና አሁን ላይ የመጣነበት መንገድ በጣም ተለውጧል። መጀመሪያ ላይ እንደውም ብዙም እንትን አይልሽም ነበር ይሁን ልትለምኝው ላይ መስልሽ ነበርና ኢንፎርማል ይሆንሽ ነበር የሚመስለውና አሁን ግን ሞር ስራዎቻችንን ሲያይ ስራዎቻችንን ደግሞ በፎቶም በቪዲዮም እያስደገፍን ለማህበረሰቡ ስናቀርብ ኦር ደግሞ ላይክ እንዳልኩሽ ልስትሮን ይዘን ስንዞር ኦር ኢቨንቶች ላይ ስንገኝ ሲሪየስ ስራዎች እየሰራን እንደሆነም እየተረዳን መጣ። ገባሽ? ስራዎች ፕላስ ደግሞ እኛ የሚተባበሩን የመንግስት አካላቶች አሉ። ቀበሌው በደንብ ያቀናል፣ ክፍለ ከተማው በደንብ ያቀናል። እንደኛ አይነት ነገሮች ስናደርግ ቀበሌውን ኢንቫይት እናደርጋለን፣ ክፍለ ከተማው ሰዎችን ኢንቫይት እናደርጋለን። ለአረጋዊዎቹ ምግብ ስናደርስ ምናምን ነገርና ይገርምሽውን ኮሮና ላይ ስፔሻሊ በኮሮና ጊዜ በጣም ሞቢላይዜሽን ሲሰራ ነበር። ያ ማህበረሰቡን የማንቃት ስራ እዛ ላይ አክቲቭሊ ፓርቲሲፔት ስናደርግ ነበር። በጣም ከቀበሌውና ከክፍለ ከተማው ጋር እንጀራ ጓንት ሆነን ስንሰራ ነበር። ለተቸገሩ ወገኖች ደግሞ ምግብ ምናምን ስናቀርብ ነበርና እነዛ ነገሮች የበለጠ ማህበረሰቡ ላይ እንድንገባ አድርጎናል። ከዛ ውጭ ምንድነው እንትኖች አሉ፣ ቋሚ አባሎች አሉ። ኖርማል ከኛ ጋር ቢሰሩም ላይክ እንዲህ አይነት ስራዎች ላይ እንኳን ባይገኙ ለምን ፈልገው እንዲህ ተቸግረን አረጋዊ ታሞብናል ስንላቸው እነዛን ከቨር የሚያረጉልን ኦር ደግሞ የወር አስቤዛ አጥሮናል ስንላቸው እነዛን ፋሚሊዎች የሚይዙልን በቋሚነት የሚይዙልን ግለሰቦች አሉ። እነዛን ግለሰቦች ነው በዋናነት ፎከስ አድርገን ገቢ የምናሰባስበው ማለት ነው። እና ይሄ ነው የገቢ ማሰባሰቢያ ውያችን ማለት ነው። ከዛ ውጭ ጉልበታችንን ነው እየሸጥን ያለ ነው እንጂ እውነት ተናገር ካልሽኝ በየወሩ እኛ 100 ብር ነው መዋጮ የአባላት ኖርማል ከኪሳችን ኮስት የምናደርገው ማለት። ከዛ ውጭ ምንድነው እነኚህ ስራዎች ለመስራት ግን ራሳችንን ሰጥተናል። እና ያ ነው እኛ ኮስት የምናደርገው ነገር እንጂ ሌላ ነገር አይደለም። ሰው እንዲተባበር ነው እኛ የምንፈልገው። ከምንም በላይ ሰው እንዲያቀንና ለምን አላማ እንደተቋቋመን ምን እየሰራን እንደሆነ ዞሮ ዞሮ የማህበረሰቡ ስራ ነው። ያን ነው እየሰራን ያለ ነው። አንዳንዴ ማናስተውለውን ነገር ሲደረግልን ብቻ ሳይሆን ለሰዎችን እፎይታ ማለት እንዲያርፉ ማድረግ ሸክማቸው እንዲቀሉ በማድረግ ብቻ የውስጣችን እርካታ እናገኛለን። ያ ካለማስተዋል በጣም ብዙ ወጣቶች አላስፈላጊ ያልሆኑ ቦታዎች ይገኛሉ። ያን እንዲህ እንዳይሆን ግን ለምሳሌ ሌሎች እንደ ማህበር ብለው ይነሱና ዘላቂነት የሌለውን ነገር እናያለን። ሳይታሰብ ይበታተናሉ ምን ይላሉ። እና እነሱን ወደኛ ለማምጣት የእርዳታ እጆች የሚሉ ልጆች ነበሩ። አሁን እነሱን ወደኛ ለማምጣት የኛ አባል ሆኑ ቢያንስ አንድ ላይ አንዱን አባል ከአንዱን ወይም አንዱን ማህበር ከአንዱ ብንቀናጅ ራሱ ከፍተኛ ነገር እንደምናመጣ እናስባለን። ስለዚህ ምን ጊዜም አባላቶችን ለመቀበልም ሆነ ወደኛ እንዲመጣ ክፍት ነን። እኛ እየሰራን ያለነው ነገር በጣም የተቀደሰ ነገር ነው። እንደኔ ስፔሻሊ አሁን ላይ ወጣቱ በብሔር በሃይማኖት ኦር በማይሆኑ ነገሮች እንትን ውስጥ ከምትገቢ ዊ አር ሁመን ቢንግ አይደለ? ሰዎች ነን። ሰዎች ላይ ኢንቨስት ማድረግ አለ። አስተሳሰብ ለውጥ ነው ማምጣት ያለብን። ለእንደዚህ አይነት ነገሮች ነው መሰጠት ያለብን። እኔ አንድ ቀን ጭፈራ ቤት ሄጄ አንድ ቀን እንትን ብዬ ማጠፋ ወንበር በእንዲህ አይነት ነገር ለአንድ አረጋ እፎይታ ብሰጥ ለአንድ ልጅ መማር ምክንያት ብሆን ዱሲ ምን ያክል ቫሊዩ እንዳለው እነዛን ነገሮች ነው ወጣቶች አሉባሌ ሶሶች ላይ አሉባሌ ነገሮች ላይ አሁን ላይ ዘመን ያመጣው ፋሽን አለ እኮ የበብሔር መጋጨት በሃይማኖት መጋጨት አጉል ነገሮችን ወደ ማካረር ከመሄድ ዋይ ኖት እንዲህ አይነት ነገሮች ላይ መሰማራት። ሚገርምሽ የኛን ደግሞ አሁን ለየት የሚያደርገው ነገር ስብጥር ነን። ከብሔር ብቲ ከብሔር ስብጥር ነን። ከሃይማኖት ስቲ ከሃይማኖት ስብጥር ነን። እና ላይክ ተኮፍሰን ወይንም ደግሞ ሌሎች ሶሶች ሌሎች ነገሮች ላይ ከምንገባ በእንደዚህ አይነት ነው ምርታማ ወጣት መሆን ስላለብን ነው። አሁን ላይ ያለው ወጣት በጣም ከባድ ነው። እንዴት ነው የምትሰሚው ነገር ሁሉ ደስ አይልም። እኛ ከምናየው
አንድ ሰው ስታድኝ ያለው ደስታ ያለው ሳቲስፋክሽን እኛን እንደሰተው የምንረዳቸው ሰዎች አይደለም ሰው በሰጠሽው ልክ ነው ላይክ ምስጋናው ምርቃቱ ብዙ ነገር ታገኛለሽ እኛ ብዙ ተሸክመን ነው የምንሄደው እኔ ዛሬ ላይ የሆነ ነገር አርጌ ቀኔ ብሩ ነው የሚሆነው ጥሩ ነገር ስራዬ ላይ በረከት አለው ከሰው ጋር በፍቅር ኖራለሁና ከምንም በላይ ደስታን የመሰለ ነገር የለምና እባካችሁ ከዘር ከሃይማኖት ይሄ ከጥል ሰው ከመግደል ራሳችሁን ጠብቁ እንድየተረዳዳን ሀገራችንን ወደ ላቀ ወደ ጥሩ ነገር እና ደርሰው ደስ ይለኛል ነው ወጣቱ በየቦታው የሄደ ያለ እድሜው ይሆን እየጨረሰ ያለ እድሜው እየቀጨ ራሱን እየጎዳ ጅማቱን እያኮማተረ በየቦታው በየሰፈሩ በየሜዳው የሚዞሩ በእውነቱ እነዚህ በጎ አድራጎት የሚሰሩት ስራ ድሮ እኛም ሳንሆን የአባቶቻችን ስራ ይዘዋል እንጂ የአያቶቻችን ስራ ይዘዋል እንጂ የአሁን ትውልድ ስራ አይደለም የሚሰሩት። እግዚአብሔር ይባርካቸው። አሁን እነዚህ የትም የሚንከራተተ ሁሉ እንደዚህ እየዞረ እንደዚህ እያደገ ቢሰራ ራሱንም ያኮረዋል በምድርም በሰማይም ይዘርቃል። እንደዚህ አንገታቸው እንደፋ አድርገው እየዞሩ ተሰባስቦ አንድ አምስት አስር እንደዚህ ማህበር አቋቋመ እንደዚህ አሁን የሚሰሩትን ስራ ተከትሎ ቢሰሩ እነሱ ጋር ቢጠጉ ለእነሱም ለቤታቸውም ለቤተሰቦቻቸውም ጥሩ ነው ለራሳቸውም በእግዚአብሔር ዘንድ ምስጋና ያገኛሉ። እንኳን በሰው በስራ ነበረ አገር መጥቀሙ ቢሰራ ቢደከም ወጣቶች ሁሉም አልባሌ ቦታ ከመዋል ትተው ይሄን የተሻለ ሐሳብ ይዘው ሲመጡ ማህበረሰቡ በቀናነት እንዲረዳቸው በብር ላይ ደግፍ ይችላል ግን በቀናነት ተረድቶ እነዛን ሰዎች አይ ልክ ናቸው እንደዚህ ያደርጋሉ ወይም እንደነዚህ አይነት ወጣቶች ማበረታታት አለብን መገንባት የሚችሉ ትልቅ ነገር እንዳለ ያንን ከመሰብ ቀና ይሆን አመለካከት ቢሰጣል ከህብረተሰቡ ፖዚቲቭ እንትን እንዲሰጣና መንፈልጋው ፖዚቲቭ እይታ ለምን ነገ ያንቺ ቤት መጥቼ ላንኳኳ እችላለሁ ለዛ ያኔ ሪስፖንስስ ፖዚቲቭ እንዲሆን ይፈልጋለሁ ከዛው እጫለው የመንግስት አካላት በጣም እየተባበሩ ነው እንዳልኩሽ ፍቃድ ከመስጠት ምናምን እንዲያውን ስራዎች ልንሰራ ስለ ህጋዊ ፍቃዶች ያስፈልጉናል ቀጥታ ጽፈው ነው የኛ ምናቃቸው አባላቶች ናቸው ለኛ የሚሰሩ ናቸው ተባበሯቸው በየትኛውም በኩል ይያሉ ነውና በዛ ማህበረሰቡ ቢተባበረን እንዳልኩሽ አሁን በር ነገ አንድ ደብተር ልመና ልመጣ እችላለሁ ያኔ አንቺ ጋር መጥቶ ስመጣ ፊትሽን እንዳታዞሪብኝ ነው መፈልገው በጎነት ያደግንበት ነው ከልጅነትም ጀምሮ እየረሳ ነው እየመጣ ነው እንጂ ሁሉም ኢትዮጵያ ላይ በጎነት አለ እንቅፋት ሲመታንም እኮ እኔን ነው የምንለው እንጂ ይድፋህን ለምንችሳ ከሁላችንም ጋር ያለ ነው በጎነት ዋናው ምንድነው አጥቶ እንትን ማለት ነው መጠበቅ ነው ያንን ነገር እኛ በዛ ነው እንትን ያለው አንድ ሰው መርዳት እንጀምር ከዛ ብዙ ነገር ውስጥሽ እየገባሽ ይመጣል በየቤቱ ያሉትን ችግሮች የዞርሽ ብታይ ቢያዩ የሆነ ነገር የተሻለ ነገር ውስጥሽ የሆነ ነገር እንዴት ነው እኔ በህይወቴ እኔ ምሳሌ እኔ ላይ በህይወቴ ላይ የሆነ ነገር ጨምሯል አንድ ሰው ተቸግራ እሷን ሳይ እኔ ምን ሆንኩ ሚል ስሜት ይሰማኛል አንድ ህይወት በህይወቴ ላይ እንድጨምር አድርጎኛል እኔ ላይ የጨመረ ብዙ ነገር አለ እግዚአብሔር ይመስገን እኔ በሰጠው ትልክ ለኔ የተሰጠኝ ብዙ ነውና ላይክ ሰው ይረዳዳ እርስ በርስ ይተሳሰብ በፍቅር ይኖር ሰላም ይፍጠር ለሰው ምቀኝነት ይቅር እውነት ቅን ማሰብ ለራስ ነው በቃ ስለዚህ ቅድሚያ ለራስ ለማሰብ ከፈለግን ለሰዎች ማሰብ እንጀምር ማድረግ ያለባቸው ብዬ ማስበው አንዳንዴ የምንኖረውን ህይወት አጭር እስከሆነ ድረስ የኛን ህይወት የተሻለ ነገር ለማሳየት ወይም አንድን ሰው ማድረግ ያልቻለውን ነገር ያ ለዛ ሰው ቀላል ከመሆኑ የተነሳ ህይወቱን ሊቀየርለት እንደሚችል አስቦ መልካሙን ቢያደርጉ ለምሳሌ አሁን አንዳንዴ በጣም ባለሀብት ሆነው አጠገባቸው ለቀን ጉርሻውን እንኳን የማያገኝ ሰው ሊኖር ይችላል ያንን ነገር ግን ለነሱ ትርፍ ሆኖ ለውሻ ሊጣል ይችላል ያን ከመሰብ ይልቅ
ለነሱ ዞር ብለው ቢያዩ ያ ሰው ነገ ጥሩ ህይወት ሊኖረው ይችላል የተሻለ ህይወት ኖሮት ሌላም ሊያስተዳድር ይችላል ብለው ቢያስቡ ባለሀብቶች አሁን ትልቁ ችግር ይሆን ያለ እየተጭበረበርን ነው አይነት ስሜት አላቸው ባለሀብቶች ግን ደግሞ ፈልገሽ የምታረጊው ነገር ያ ሰው ለመልካምም ለመጥፎም ሊያውለው ይችላል አንቺ ለመልካም ነው ብለሽ እስካሰብሽ ድረስ ግን ቀና የሆነ ነገር ነው የሚመጣ ወደ አንቺ መልካም ይደረጋል እንደዛ ቢያስቡ ደስ ይለኛል አለማየው ገላጋይ ያብታምና የደሃን ልጅነት ሲገልጸው አንድ መስመርናት በቃኝ ማለት ነው የምትል ነበር ነበር የሆነ ኢንተርቪው ላይ ሲታዘ ሰሞትና ልክ እንደዛ በቃኝ ማለት ነው በቃኝ ብለሽ ካልሽ ባለሽ ነገር ላይ መብቃት ወይንም ደግሞ እንዴ ኢንጆይ ማድረግ ትችያለሽ ለዛ በጎ ፍቃድ ላይክ ብዙ ብር ስላለሽ አይደለም አሁንኛ ብር አዋተን አይደለም ግን ራሳችን ነው የሰጠነው ያ ነው በጎ ፍቃድ ራስን መስጠት ለሆነ ነገር ራስን መስጠት ነው እነኚህ ነገሮች እንትን ብለ ኢትዮጵያዊ ምን ነው አሁን ላይ እኮ ኢትዮጵያዊነት የሚባለው ምንድን ነው ነው ለኔ ለወገን ወገን ሲደርስ የተቸገሩትን መርዳትችና በእንዲህ አይነት መልኩ መተሳሰር ነው ለኔ ያገዘው ነው የደገፈኝ ነው እግዚአብሔር ደግፋቸው ያበሉኝ ያጠጡኝ አሁን ደሞ ይሄው የቱን ፍርንዳውንም ሰርቶልኝ ሽንት ቤቱንም አትርከመ ለምን ታይቷል ብለው ለካመ እዛ ሽንት ቤቱ ወግ ነው በዛ እየተመላለስ መከራ ያያየው ከነሱ ጋር እንተስል ያይስጣቸው ነብይ መንገዱ ምርቅ ነው ብለው ያው አሳርፈውኛል ያብሪም ባለቤቱ በድንግል ማርያም ከልጇ ጋራ እሷ ስለአብሳቸው እኔን ዳበሰኝ ብዙ ብዙ ጉሳ ነው ያሉልኝ ብዙ ከድካም አትርፈውኛል እህቤቱንም ይኸው እንደዚህ ኮርኔሱን ቀለሙን በረንዳውን ሰርተው እንት ቤቱን ሰርተው ቆፍረው ይኸው አኩርሰውኛል እግዚአብሔር ያኩራቸው ያኩራቸው ለጀግንነቱ ቢጥር ቢፎካከር በልማት ጎዳና ሁሉም ሲሰራነ ሌሎች እንዲተባበሩን የምንፈልገው ነገር ምንድነው? እኛ በዚህ በመነሳበት ሜምበር መሆን የሚፈልጉትን ካሉ ሁሌ ክፍት ነን። እኛ በመንፈልገው ሰዓት ወይም በመንጠይቃቸው የነሱ እርዳታ በመንፈልግበት ሰዓት ደግሞ እንዲተባበሩን በቀናነት ምክንያቱም መልካምነት ለኛ ብቻ ሳይሆን ለሌሎችም ይተርፋል። ለዚህም መርሃችንም ለሌሎች ምርኩዝ መሆን እድለኝነት ነው። መልካም መሆን እድል ነው። መታደል ነው። ጸጋ ነው። የኔ መልካምነት ለሌላው ሸክሙን ያቀልለት ከሆነ በጎ መስራት በጎ ነው ስለዚህ ይሄንን በማሰብ እንዲተባበሩን አባላቶች መሆን የሚፈልጉ ካለ ደግሞ ሁሉም እንቀበላለን ይሁን የመጀመሪያውን ሻማ አንቺ ትሎክሻለሽ በሻማው ደግሞ ትልቁን ካምፋየር ማብራት ትችያለሽ ሻማውን ሳምበል ያብርቶታል ገባሽ ሶ እሷን ተከትለን ደግሞ እኛ እየመጣን ነው እኛን ተከትሎ ደግሞ ሌሎች ጆይን እንዲያረጉን እንፈልጋለን በዚህ አይነት መልኩ የወጣቱንም እንት መያዝ እንችላለንና ወነ ለመናገር ወጣቱ ምን ያክል ጆይፉል ማለት አስደሳች እንደሆነ መታቀው ስራው ሲሰሪና ለዚህ ነገር መታማኝ መሆን ሲጀምሪ ወነት እነዛ በፊት ያሳለፍናቸው ነገሮች ለእንዲቆጩን ያረጉናልና ሁሉ ወጣት በዚህ ፓርቲሲፔት ቢያረግና በእንደዚህ አይነት ነገሮች ቢሰማራ ደስ ይለናል መልካምነት ለራስ ነው ዞሮ ይከፍልሻል መልካምነት እኛ እየሰራንም ነው እንትን ምንለው ባለችን ትንሽ ጊዜ በጎ ፈቃደኛ ስትሆኝ ባለሽ ትርፍ ጊዜ ነው ይሄን ነገር ምናረጋው እኔ ባልኖር አንድ ሰው የኔን ቦታ ተክቶ እስከዚህም የበቃ ነው እንደዛ ነው ሁላችንም የራሳችን ስራ ቢኖረንም በተለያየ መንገድ ላይ ከሀገርም ብንወጣ ግን እዚህ ያሉት ልጆች ልክ እንደኛ ሆኖ የተጋገዘን ነው እኛ እንትን ይያልን ያለነው ሞር መተዋወቃችን ለዚህ ስኬት እንድንበቃ አርጎናል አከባቢያችን አንድ ቦታ ያደግነን አንድ ላይ ምንኖር ልጆች ነን ያ ነው እንደ ተጠናክረንም እስከዚህ እንድደርስ ያረጋ እና ሌሎችም ወጣቶች እንደኛ የምሆን በጣም ቀላል ነገር ነው ውስጥሽ ያለ ነገር ነው እሱን ማውጣት ብቻ ሌላ ነገር የለም ቢማማ ሁሉም ባንድነት ቢማማ የወደፊት ራያችን በርግጥ በቀዋሚነት የአረጋውያንና የህፃናት ማከል በንከፍት ህፃናትም ስንል አሁን ለምሳሌ ኦቲስቲክ የሆኑ ልጆችን በማህበረሰባችን ውስጥ ጠልቀው አይሰሙም ወይም እንደ እርግማን ይታያሉ እነሱን ልንተባበር ምንችልበት ወይ አዌርነስ ፈጥረን ለሰው በህክምና ሊሻር የሚችል ማለትም እንዲድኑ ወይም የሆነ ለውጥ እንዲኖራቸው ከፍተኛ
ከፍተኛ የሆነ ክትትል የሚያስፈልጋቸው ልዩ ተስጦ ያላቸው ልጆች እንደሆኑ እነሱ ላይና አረጋውያን ላይ ደግሞ ትላንትና ለኛ ህይወት እዚህ እንድንደርስ ትልቅ አስተዋጽኦ ያደረጉልን ዛሬ ደግሞ እኛ ለነሱ አለንላችሁ እንድንላቸው ያን በማሰብ ማከለ እንድንከፍት ይሄ የወደፊት አላማችን ነው። ከወይኔ ቤቶች ጋር እንሰራ አስበናል። ብዙ ጊዜ ወይኔ ቤቶች ላይ ጸባይ ማረሚያ ከመሆናቸው አንፃር መጻፎች ያስፈልጓቸዋል። አንዳንድ የሚያነቡ እንትኖች አሉና እዛ ጋር ብዙ ታይም አላቸው ፍሪ ታይም አላቸውና መጻፎቹን ዶኔት ልናረጋ አስበናልና አሁን እየተንቀሳቀስን ነው። አሁን በጣም ለብዙዎቹ ሸክማቸው እንደቀለላቸው ነው እናስበው እኛ። ምክንያቱም ዛሬ ደብተርን ቦርሳ መግዛት የማይችል አንድ አባት ወይ አንድ እናት ደብተርና ቦርሳ ተገዝቶላት ልጇ መማር ስትችል እየፈለገው አቅርቦት አጥተው እቤት እንዲውሉ ወይም እንዲሸማቀቁ ከመያረጋቸው ነገር በማቅለላችን ራሱ ትልቅ ነገር ነው ለኛ። ለነሱም ትልቅ ደስታ እንደሚፈጥርላቸው እናምናለን። ደስታው ለነግርሽ አልችልም። በጣም ትልቅ ነው። ቁጭ ብለን እንኳን ቦርሳና ደፍተር ይዘው ሲሄዱ የኛን ቦርሳና ደፍተር ይዘው ሲሄዱ አንድ ልጅ ካንቺ አልፈሽ አንድ ልጅ እያስተማርሽ ነው። እኛ አሁን በዛኛው አመት ላይ 162 ህጻናቶችን ወደ ትምህርት ቤት እንዲሄዱ ያደረግነው እነዛ ልጆች ማየት ትልቅ ደስታ ነው። ከቤት ወጣው ትምህርት ቤት መሄዳቸው ላንቺ አንድ ትልቅ በጣም ትልቅ ደስታ ነው። ከነሱ ቢልቅ እኛም እናገኘው ሳትስፋክሽን ደስ ይላል። እኛ በእኛ እነሱ ትንሽ ነገር ሰጠናቸው እነሱ ደስታቸውን ስናይ የበለጠ እኛ ደስተኛ ነን። ሁሉም ያቁም ነው ሁላችንም ስራ ያለን ሰው ነን። በተሰጠን ጊዜና ሰዓት ነው እየሰራን ያለነውና የሚሸጡ ነገሮችንም እየሸጠን ነውና አረጋያኖች ምርቃታቸው እኛ የሚሰጠን ነገር ሁሉ ደስ ይላል። በጎ ስራ እየሰሩ እንዲህ የሚዞሩት ያስገድዳቸው የለም። በጎ ስራ ለመስራት የፍቃደኝነታቸው ተነስተው ይኸው አንድን ሁለትን ሳይሆን ሁሉንም በአንድ አይን አይተው ሁሉንም እየረዱ ነው። እግዚአብሔር ይርዳቸው፣ አምላክ ይርዳቸው። የምድር የሰማዩ ጌታ በምድርም በሰማይ ቦግ ያለ ኑሮ ቦግ ያለ እድሜ ይስጣቸው፣ እድሜ ይስጣቸው፣ ጤና ይስጣቸው፣ ስራ ሰርተው የሚበሉ ጉልበት ይስጣቸው። Yam yam bitabate yeti deras neber